እንደምቆያችሁ ይህ አዲስ ዋልታ ቴሌቪዥን ነው ፕሮግራሙ የአጀንዳ ፕላስ ልዩ መርሃ ግብር ወይም ደግሞ ስፔሻል ኤዲሽን ነው በዚህ ልዩ መርሃ ግብር ወይም በስፔሻል ኤዲሽናችን ትኩረት የምናደርገው በሀገራችን በተለያዩ አካባቢዎች እየተገነቡ ያሉ ሜጋ ፕሮጀክቶችን በተለይ ደግሞ የቱሪስት መዳረሻ መስህቦችን ማዕከል አድርገን አዲስ አበባ ላይ እየተሰሩ ያሉ አዲስ አበባን እንደ ስሟ አዲስና አበባ ለማድረግ በሚል እየተሰሩ ያሉ የልማት ስራዎችን እንዳሳለን ትላንትናም ከአቃቂ እስከ ጫካ በሚል በጠቅላይ ሚኒስትር አብይ አህመድ ሀሳብ አምንጭነት በአዲስ አበባ እየተሰሩ ያሉ ፕሮጀክቶችን የሚያሳይ አንድ ዘጋቢ ፊልም ስንመለከት ነበረ ክፍል አንድ ነው ትላንት የተመለከት ነው ዛሬ ደግሞ ክፍል ሁለትን እንመለከታለን በሱ ዙሪያ አንዳንድ ሀሳቦችን ነው የምንለዋወጠው ይህንም ፕሮግራም ከአዲስ ዋልታ ቴሌቪዥን በተጨማሪ በአዲስ ዋልታ የፌስቡክ ገጽ እንደዚሁም በአዲስ ዋልታ የዩትብ ቻናል ላይ መከታተል ትችላላችሁ ስጢፋኖ አበራንኝ ነኝ ይሄ አዲስ ዋልታ ቴሌቪዥን ነው ፕሮግራሙ የአጀንዳ ፕላስ ልዩ መርሃ ግብር ወይንም ደግሞ ስፔሻል ኤዲሽን ነው ከመሸጋገሪያ በኋላ ከባልደረቦች ጋር ፕሮግራሙን ይዤ መለሳለሁ ተመልሰናል ተመልካቾች የአጀንዳ ፕላስ ልዩ መርሃ ግብር ወይም ስፔሻል ኤዲሽንን በአዲስ አልታ እየተመለከታችሁ ነው እንደ ሁሉ ጊዜ ባልደረቦቼ አኗር አብራርና ጌትነት አልማው እዚህ አዲስ ዋልታ ስቱዲዮ ይገኛሉ ከእነሱ ጋር ነው ውይይት ማድርገው አብራችሁ እንድትቆዩ አኗርም ጌትነትም ኔም በአክብሮት እንጋብዛለን በድጋሚም አብራችሁ እንድትቆዩ እንጠቃለን ጌትነት አኗር እንኳን በዚህ ከአቃቂ እስከ ጫካ ሚል የጠቅላይ ሚኒስትር አብይ ሀሳብን መነሻ ያደረገ ዘጋቢ ፊልም ስንመለከት ነበረ ክፍል አንድ ነው ትላንት የተመለከት ነው ይሄ ዘጋቢ ፊልም በአዲሱ አልታን ጨምሮ በብዙ መገናኛ ብዙሀን ሲተላለፍ ነበረ አዲስ አልታ ያዘጋጀው ዘጋቢ ፊልም ቢሆንም ማለት ነው ክፍል ሁለት አለው ትላንትና አቃቂ ጀምሮ ጫካ በሚል የተወሰነውን ክፍል ብቻ ነበር ያየነው ዛሬ ደግሞ ብዙ ስለሚባልለት ብዙ ሀሜት ስለሚነሳበት የጫካ ፕሮጀክት የሚያሳየውን ዘጋቢ ፊልም ተመልካቾች ከደቂቃዎች በኋላ ያዩታል ምን ይዟል ስ አኗር የዛሬው ዘጋቢ ፊልም የጫካ ፕሮጀክት እንደዚህ በአደባባይ በደም በሚዲያ ሲነገር የመጀመሪያ ይመስለኛል ንግግር ብቻ ነበር ሲደረገ የነበረው እንደዚህ የሚታይ ወደ እንደዚህ የሚያሳይ ዶኪመንተሪ ያስፈልግ ነበረ ፎርሹር እኔም ኤክስፔክት አርጋለሁ ተመልካቾችም ኤክስፔክት ያርጋሉ ብያምናለሁ ብዙ ስንነጋገርበት የከረምነውን የጫካ ፕሮጀክት እንግዲህ የማየት እድሉ ገጠመን ማለት ነው በጣም ጥሩ ነው ብያምናለሁ ያልተጠናቀቀም ግን ምን ደረጃ እንዳለ በደንብ ማሳየት ይችላል ብያምናለሁ ኦሊኖል በእንደዚህ አይነት ጉዳዮች ላይ ሳይ ከትናንቱም የዛሬውንም ላይ ኤክስፔክት ማረገው ጠቅለል ሳረገው ብራንዲንግ አዲስ አበባ ፕሮጀክት የሚል መንገድ ያለ ይመስለኝ ነገሩ በጣም ሰፋ ይላል አዲስ አበባን ብራንድ ማድረግ አለብን አዲስ አበባን ብራንድ ማድረግ ስንጀምር ወይ ደግሞ አዲስ አበባን ብራንድ የምናደረግበት መንገድ እንዲ አይነት ፕሮጀክቶች ተጠራቅመው የሚያመጣው ውጤት ይመስለኛል አዲስ አበባ ለዘመናት ብራንዲንግ ላይ በደንብ የሰራች አልመሰለኝ ብራንዲንግ ሲባል ዝም ብሎ ነገር አይደለም አንዳንድ ጉዳዮችን መዳረሻ ነው የምታሰፋው የት መዳረሻ አላት አዲስ አበባ ትልልቅ የዓለም ተቋማት ትልልቅ የዓለም የተቋማት መሪዎች አዲስ አበባ መጥተው ለምን ቶሎ ይወጣሉ ጥሩ መዳረሻ ያስፈልጋቸው እሱ ነገር በጣም ጠቃሚ ነው ብዬ ስለማመን ሁለተኛውና በጣም ወሳኝ ብዬ ማስበው አይ ቲንክ መዳረሻዎቹ በዚህ መጠን ሲዘጋጁ በዚህ መጠን ሲሰሩ በፊት በፊት የአፍሪካ ህብረት ስብሰባ ጨምሮ አዲስ አበባ ላይ ሚቲንጎች ሲኖሩ አዲስ አበባ ትጨነቃለች መተንፈሻ ስለሌላት ነው ትልልቅ መሪዎችም ይመጣሉ ኢሚዲየት ይወጣሉ አሁን መዳረሻ አላት ሚያዩት የሚቀመጡበት እንደሱ አይነት ፕሮጀክት ያስፈልጋል ሶ ኤክስፔክት ማድረገው የጫካ ፕሮጀክት የሱ ኤክስቴንሽን ነው ብያ ምናል በጣም ጥሩ ጌትነት የጫካ ፕሮጀክት ንም ጎብኝተዋል አንተም በአካል ብዙ ጊዜ በማህበራዊ ሚዲያ ባለፈው ሰሞኑም እንደምታሰውሱት ብዙ ወሬው በጮህበት ሰዓት ጠቅላይ ሚኒስትር አብይም በህዝብ ተወካዮች ምክር ቤት ተገኝተው ያብራሩበት ሁኔታ ነበር ና ቤተ መንግስት እየተገነባ ነው በዚህን ያክል ቢሊዮን ብር እንደዚህ ምናምን የሚሉ ሀሳቦች ሲነሱ ነበረ ውጭም ይሄንን እንቃወማለን እንደዚህ የሚሉ ሰዎች ነበሩ ና አለ ቤተ መንግስት ጫካ ፕሮጀክት ውስጥ ለጊዜው አመሰግናለሁ ስጢፋኖስ እንዲሁ በቀጥታ ይህንን አለወ የሚለው ነገር ኢንሾርት አሁን የለም የለም ቤተ መንግስት እየተገነባ አይደለም ከአጠቃላይ ፕሮጀክቱንም ለማጠናቀቅ ከ40 እስከ 60 ዓመት የሚፈጅ ግንባታው ተጠናቆም ሲያልቅ ለቀጣይ አንድ ትውልድ 25 ዓመት ነው አለ ስቴፋኖስ አንድ ነው ስለዚህ ለሀያ ትውልድ የሚሆን ፕሮጀክት ነው የሚገነባ ያንን የአገር ፕሮጀክት የአገር ገጽታ ለመገንባት እየተሰራ ያለን ስራ ለዛውም ደግሞ እንዳንዘነጋ ከመንግስት 10 ሳንቲም በጀት ያልተተከለለት ስራ ከዚህ በፊት ስጢፍ ኔ እናንተ አዝተናል ብለን የስራ ፈጠራ መንግስት ብለን አልምተህ እስ አካባቢውን አልምተህ ያን የለማውን በፐብሊክ ፕራይቬት ፓርትነርሽፕ እየተገነባ የአዲስ አበባን ገጽታ የሚቀይር ከፍ ያለ ቦታ ይገባናልም የሚገባን የጥቁር ህዝቦች ድል ያለ እኛ ነው ብለናል ዛሬ ያለው የአፍሪካን ቅርጽ የወሰነው ካርታውን የቀየረው የኢትዮጵያ ድዋ ድል ነው ይሄ አዲስ የከተሜነት ስሜት የተበየነበት አዲስ አፍሪካዊ ከተማ የሚበየንበት በኋላ እናየዋለን የጫካ ፕሮጀክት በዩናይትድ ኔሽን ስታንዳርድ የከተሜነትን ስታንዳርድ አሟልቶ ሙሉ ለሙሉ ስመርት የሆነ ከተማ እየተገነባ ያለው ቲንክ ህዝቡ ብዙ ሀሜት ስለተባለለት እንደሚባለው ቤተ መንግስት ምናምን መንግስት ለራሱ የመስራት ምቾት የመስራት ሳይሆን ብዙ ህዝብ የሚኖርበት ስማርት የሆነ ከተማ የመዝናኛ ቦታዎች አሉት ኢትዮጵያን የሚወክል አፍሪካንም የሚያሳይ ሰዎች ከየትም መጥተው ሊዝናኑበት የሚችሉ ስራ ፈጠራ ያለበት ነገር ነው የምረዳው እና አኗርም ጨምርበት ስንጠይቅ ምናልባት እዚ ላይ ስንጠይቅ ሶፍት ፓወር ይኖርህና የአንድ ሀገር ሁለት አርድ ፓወር የሚባል አለም የሚሊተሪ ምንህ ምንህ እሱ አርድ ፓወር ነው ይህንን ያየ ተደራዳሪ ይህንን አይቶ ስለ ኢትዮጵያ የሚኖረው ምስል ምን ይሆናል ማለት ነው ፖዘቲቭ ይሆናል ሶፍት ፓወር ነው የትኛውም ማለም ላይ ሲወስዱ በፕሮቶኮል ዘግተው ምናምን አይደለም ያስጎበኘው ትልልቅ ቡርጀ ከሊፋ ህንፃ ናይቼ እንደዚህ መዋኛ ቢቹ ምናም ላለ አል ያ የሚፈጥረው ኢምፕሬሽን አለ ስለዚህ ሶፍት ፓወራችንን የሚጨምር የተደራዳሪነት አቅማችን የሚያሳድግ ቪዥነሪነትን ይጨምራል ምን አብቀላል ነገር አይደለም በምታስበው ልክ መስራት ደግሞ ሌላ ፈተና ነው መጀመሪያ ማሰብ ይፈልጋል በዚህ ጉዳይ ላይ ከነበርክበት ከቆምክበት ታስኮ መለየት አለበት ምናብህን ማስፋት አለብህ ያሰፋው ምናብ መተግበር አለብህ ቀላል ነገር አለ ባይዞይ ከኒውዮርክ ና ከጄኔቭ ቀጥሎ ሶስተኛው የዲፕሎማሲ ከተማ ነች ስንል ኖር ናው አለም ተቀይሯል ይህን ማለት ከጀመርን ራሱ ስንት ዘመን ሆነ ሶስተኛው የዲፕሎማቲክ ከተማ ናት ስንል ዱባይ ግብፅ ናይጄሪያ ሌላ አለም ውስጥ እየገቡ እኛ የት ነበርን እስከዛሬ ተኝተና ያለ ነው ማለት ነው ይህን የምናደርገው በአዲስ አበባ በአዲስ አበባ ክልል ውስጥ ሆነን መዳረሻ ስናሰፋ የዲፕሎማቲክ ከተማነትን ማረጋገጫ ነው ብያስባ አስባለሁ። ማንም ሰው ትልልቅ ሰው ከዓለም ሲመጣ አዲስ አበባ ልናሳየው ስንሞክር እኮ ሜክሲኮ አፍሪካ ህብረት አካባቢ ያለበት ቤተ መንግስት ነው ምንዞሩ ያበቃል መስፋት የለበትም መዳረሻውን አዲስ አበባ እንዴት ነው ምናሳያተዋል አንድነት ፓርክ እንወስዳለን ጫካ ፕሮጀክት እንወስዳለን እንጦጦ ይሄዳል አዲስ አበባን የምር አዲስ አበባ ትሆናለች። የምር ዲፕሎማቲክ ከተማ ትሆናል ዲማንዱ ቀላል አ እነዚህ ሁሉ መንገዶች የሚያመጡት ትሪክል ዳውን ኢፌክት ው የሚደርስ ነው ግን ተመልካቾችም እንዲያዩት ስለ ጫካ ፕሮጀክት ብዙ ሲባል ነበረ ጫካ ፕሮጀክት በትክክል ምንድን ነው ውስጡ ያለው ምንድንነው የሚለውን ከደቂቃዎች በኋላ በሚቀርበው ዘጋ ፊልም ላይ ልትመለከቱ ትችላላችሁ እስጌትነት የ የአባሪ አካባቢ ያለውን ለውጥ ጀምረን ሀሳቡን መስፋው ስቲፍ እንዳልከው አሁን ምንድን ነው በ2011 ክረምት ነው የተጀመረው ይህንን 2010 ክረምት ክረምት ነው የተጀመረው እንዳልከው እንግዲህ ጠቅላይ ሚኒስትሩ ከአዲስ አባ ከንቲባ ከነበሩትከኢንጂነር ታከለ ኡማጋ ሆነው የሁለት ማወራ ሚውዝ ቤቶች በአድማ ፈርሶ ያችን እንግዲህ ጠግኖ ለማጠናቀቅ ያችኛዋ ቤት ሶስት ወር ነው የፈጀችው ከዛ በአመቱ 2012 ክረምት ላይ ጂ ፕላስ 1 ቤት ሆና ፕላስ ሰዎች ቤት እሷን በሶስት ያለቀችው ላይ ጂ ቤት አሁን መጠኑ እየጨመረ ነው የሚዞም ቤቱ ኢንፍራስትራክቸሩም እየጨመረ ከዛ ጂ ፕላስ ቤት ተሰራና 50 ፕላስ ፋሚሊ የሆነ በሶስት ወር አለቀ 2014 ላይ የተሰራ ጂ ፕላስ ፕላስ የገቢ ማስገኛ ያለው ሱቆች አሉት የመኪና ፓርኪንግ ያለው እየጨመረ ግዝፈቱ የጨመረ ግንባታችን ጥራት በዛው ላይ የተሸሻለ የቤቶቹ ቁሳቁስ እየተገጠመላቸው ያ የክረምት በጎ የነበረው ደግሞ እንግዲህ 2015 ላይ ሱቆችን ላይበራሪ የያዘ የገቢ ማስገኛ ያለው ህንፃ ባለሀብቶችም ተባብሮበት ነው የተደረገ ስለዚህ ይሄ ምንድን ነው ያመጣው ስንል የግንባታ የፕሮጀክት አፈጻጸማችን እያደገ መሆኑን የተሸሻለ ህይወት መምጣቱን ትናንትም ክቡር ጠቅላይ ሚኒስትሩ ደጋግሞ ሲገልጹት እንደነበረው 24 ሰዓት ዛ ግንባታ እየተሰራ ሌላው ተረበሽ ኳለ ነገ የኛም ቢመጣልን እና ህይወታችን ቢሸሻል የሚል እነሱ እንደተፈጠሩ ከጎን ደግሞ ያለው ይሄ ጥይት ቤት የሚባለው በተለምዶ ጥይት ቤት ከመቶ ምናምን አመት በላይ በደሳሳ ጎጆ የነበረው ይሄ በትክክልም ፐብሊክ ፕራይቬት ፓርትነርሽፕ ማለት ምን ማለት ነው ለሚባለው ለወደፊቱ አንድ ማሳያ ሆኖ ሊያገለግል የሚችለው እየሰፋ የሚሄድ መንግስት መሰረተ ልማት ያቀርባል ቦታውን ያቀርባል ሌሎች መንገዶችን አካባቢን አቅርቦ በጫራታ በንግድ ድድር መስፈርት ደግሞ አልሚዎች ገብተው ገንብተው አካባቢው ተቀይሮ ትናንት ያል ነው ዶሚኖ ኤፌክት አለ ጥሩ ነገር አንድ ጥሩ ነገር ሲሰራ ሌላ ጥሩ ነገርን ያመጣል አካባቢው የሚታደስበት ምናልባት እንግዲህ በቀጣይ አምስት ስድስት ዓመቱ ውስጥ አቧሬም እውነት የኢትዮጵያ ለውጥ ብዙ ጊዜ ድሃ ተኮር አይደለም ከከተማ ወጣ እንደዚህ ሲባል እንሰማለና እነዚህ ፕሮጀክቶች ወይም ደሞ አሁን እነዚህ አካባቢ ያሉትን ለማሳየብ ብንወስድ ምን ያክል ፍትሃዊ ወይም ሁሉንም ተጠቃሚ ያደረጉ ናቸው አይ ቲንክ እሱን ከማንሳት በፊት የትላንቱ ፕሮጀክት ላይ የትላንቱ የታየው ነገሮች ላይ አራት ወሳኝ ወሳኝ ነገሮች ነው የታዩኝ ምክንያቱም ቀላል ነገር አለም ባይዞ አስተዳደሩ አዲሱ መንግስት አዲስ አበባ እንዴት እንደሚያያት እያየን ነው ኖ ቲንኪንጉ ተቀይሯል ማለት ነው የተቀየረው እየተሰራ ያለውን ለውጥ የሚባለውን ኮንሰፕት አሁን እያጸና ነው መሬት እየረገጠ ስለሆነ ሁለተኛው አዲስ አተያ አዲስ ፐርስፔክቲቭን በምን መልኩ ተከታይ ደግሞ ያስፈልገዋል እሱን መሰራት አለበት ምክንያቱም ይህን የሚጸነው እንዳልከው ረጅም ጊዜ ስለሆነ የጫካ ፕሮጀክትን ጨምሮ ለሚቀጥለው ሀያ ትውልድ የሚዘልቅ ከሆነ ሰ በጣም ብዙ አዳዲስ ፐርስፔክቲቭ ይፈልጋል ማለት ነው ሌላኛው ሆነ በጣም ወሳኙ ብዬ የማስበው በሚታሰበው ልክ ሶሻል ትራንስፎር ማድረግ ይቻላል ማለት የምር ስጋ ለብሶ አቧሬ ላይ ተነዋል ሁሉ ቦታ ላይ እንዲጋባ ያስፈልጋል ስለዚህ ሲጠቀለል የታየኝ ፍሬምወርክ አንደኛው የጋራና አሰባሳቢ አይነት ፕሮጀክት ነው ማለት ነው ጉዳዩ ውስጡ ተከታዮቹ የሚጎበኙት መሪዎች የሚገዙት እንዲሆን ነው የሚያስፈልገው ሁለተኛውና በጣም ወሳኝ ብዬ የማምነው እነዚህ ፕሮጀክቶች በታሰበላቸው ራእይና ከፍታ እንዲሄዱ የተቋማት ትስስር ደግሞ ያስፈልጋል ማለት የተቋማት ትስስር ግድ ነው አልቲሜትሊ ራእዩና ምናቡ የሚደርሰው እዛ በጋራና በትስስር እንደሆነ ነው የሚናገረው ሌላኛው በጣም ወሳኝ የሚመስለኝ በአዲስ ፈጠራ በአዲስ አትያይ የነበርንበት ቦታ ላይ መቆየት አችልም ስለዚህ ነባራዊ ሁኔታው ተቀይሯል እነዚህ ነገሮች ሲጠቀለሉ ድሃ ተኮር አደለም ነው የሚል ክርክር ውስጥ ይከተናል ናው የአቧሪው ፕሮጀክት አይ ቲንክ በደንብ መታሰብና መታየት አለበት ብዬ ማምኖ እነዚህ ፕሮጀክቶች ላይ የሚሰማሩት የተሰማሩት የሰው ኃይል በሙሉ በጣም በጣም ብዙ ነው ኢኮኖሚክ ቤኔፊት አለ ውስጡ አንደኛው ወሳኙ ነገር የስራ ፈጠራ ስላለበት ብዙ ኃይል ነው የሚፈልገው ይሄ ሁሉ መዳረሻ እየሰራ በጥቂት የሰው ኃይል ልትሰራት ሲ የሚሰራው ሰው የሰው ቁጥር ብዙ ነው ኢኮኖሚክ ቤኔፊቱ በጣም ኃይል ሁለተኛው የአዲስ ቤቶች የአዲስ አበባ ነዋሪዎች አብዛኞቹ ቤታቸው ገቢያቸው ነው ቢዝነሳቸው የሚሰሩት በቅርብ ርቀት ከቤታቸው ጋር የተገናኘ ነው እሱ ላለማጥፋት ኢኮኖሚክ ትራንስፎርሜሽን ለማድረግ ቤታቸው ይታደሳል ገበያቸውን በዛው ኤሪያ ነው የሚሆኑ አይነጠልም ከኢኮኖሚውም ከሶሻል ኑሮም አይነጠልም በደንብ ለማስተዋል እንደምንሞክረው የእንጦጦ ፕሮጀክት ላይ እንጨት ተሸክሞ የሚሄዱ የነበሩ እናቶች እኮ በማህበር ተደራጅተው ምን እየሰሩ ነው እሱ በኢኮኖሚክስ ሰስታናብል ኢንካም ነው ይባል ቋሚ ገቢ ነው ያላቸው ከዚህ በላይ ዳህ ተኮር አለ ተኮር ብራንድ ይሄ ነው ስጠቀልለው ጎበዝ አዲስ አበባን ብራንድ እያደረግናት ነው ትልልቅ ፕራይቬት ሴክተሮች አዲስ አባን እንዴት ብራንድ እናርጋት የሚል ፕሮጀክት ነድፋው መምጣት ይችላል ዋናውና ትልቁ መሰረተ ልማት በመንግስት ተዘጋጅቷል ቢዝነስ ማድረግ ይቻላል እኔም ነገር አንዳንድ ስራዎች ብዙ ጊዜ መሀል ከተማ ብቻ ነበረ ከዚህ ቀደም ስራዎች የሚሰሩት አሁን ግን መሀል ከተማ ብቻ አይደለም ዳሩ መሃሉም ነው ኩል ስራዎች እየተሰሩ ያሉት እና ከዚህ ከአቃቂ እስከ ጫካ ባለው ዘጋቢ ፊልም ላይ ትላንትና የሚያየው አሁን ዛሬም ከደቂቃዎች በላ ተመልካቾቻችን የሚመለከቱት ላይ ለምሳሌ አቃቂን ብንወስድ እየተሰሩ ያሉ በርካታ አስገራሚና መች ተሰሩ ብያልኳቸው ነገሮች አሉ አንደኛው ስቴዲየም ነው ሴዲየም የአዲስ አበባ ውስጥ እንደምናቀው ነው ኢትዮጵያ ውስጥ እንደምናቀው ነው የሴዲየም ጥራት የአቃቂ ስቴዲየም በዚህ ፍጥነት በዚህ የጥራት ደረጃ ሳር ማንጠፍ ደረጃ ላይ ሁሉ ተደርሷል ከዛ በተጨማሪ ደግሞ በተለያዩ የማህበራዊ ሳንካዎች የተያዙ ሰዎች ከሱስ ከእንደዚህ ጋር በተገናኘ የሚያገግሙበት የሪሃብሊቴሽን ሴንት ማዕከል እየተገነባ እንደሆነ እዛ ዘጋቢ ፊልም ላይ ተናል ትምህርት ቤት እየተገነባ እንደሆነ አይተናል እነዚህ ትኩረት ተሰጥቷቸው ለማያውቁ ዘርፎች ማህበራዊ ዘርፎች ትኩረት የሰጠም ፕሮጀክት ነው ከዛ በተጨማሪ የስራ ፈጠራም በውስጡ ና እንግዲህ ከአቃቂ ተነስተን እስከ ጫካ በሚደረገው ጉዞ ውስጥ እነዚህ ቅድም ያልኳቸው እንግዲህ ማገገሚያው የስቴዲየሙ የአይነ ሱራኑ ትምህርት ቤት እንዳለ ሆኖ ሌሎች ብዙ ነገሮች ውስጥ አሉ ከአረንጓዴ ልማት ጋር ከድል ልዮች ጋር ምናምን የተገናኙ ና እስቲ የተወሰኑት ምን ይመስላሉ ጌትነት ምን ታዘብ ከ ስጢፋኖስ እንግዲህ አቃቂ ትናንትም ተደጋግሞ ሲገለጥ እንደነበረው ትልቁ ሰፊው የሚባለው ነው አቃ ይሄ ቃልሊቲን ይዞ ቦሌ ይዞ በተለይ አቃቂ በጣም ሰፊው የሚባለው ነው ኢትዮጵያ ውስጥ ካሉ ያው እንግዲህ ትልቁ እዚህ ሀገር ላይ አሁን አንዱ ትልቁ ችግራችን ኔክስት የሚባል ነገር የለውም አዲስ አበባ ኔክስት የሚባል የለውም አዲስ አበባ ነው ትልቁ ቀጥሎ ከአዲስ አባ ቀጥሎ የምትለው ከተማ የለም የህዝብ ቁጥሩ ዳታው ሊለያ ይችላል ሌሎች በጣም ማክሲም ባሉ 300 ነው ያለው የአዲስ አበባን ህዝብ ና ው ኔክስት ሌሎች ሁለተኛ ከተማ አላቸው ሶስተኛ ከተማ አላቸው እና ትልቅ በርደን የተሸከመ ከተማ ነው እዛ ውስጥ አቃቂ ውስጥ ሊለማ የሚችል ሰፊ ቦታ አለ የጤና መሰረተ ልማቱ የምታየው ትምህርት ቤቱ ዩኒቨርሲቲ ይሄ ኮሌጆች ኢንዱስትሪም አለ ከቀድሞም የተገነቡ የከተማ ግብርና ቀድሞ የተገነባው የአስቱ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አለ ሌሎችም የቴክኒክ ና ሙያ ኮሌጅ ሌላ ከተማ ነው ጫካ ሲገነባ ጫካ መገንባት የለበትም ተብሎ እንጦጦ የሚነካ ከሆነ የአዲስ አበባ የህዋት ታንከሩ እንጦጦ ነው እንጦጦ ላይ የሆነ ነገር ብታደርጉ ውሃዊ ደርቃል ከተማዊ ራቆታል የተባል ብዙ ዘመቻ ነበረ ይህ ሁሉ ዘመቻ ታልፎ ይህ ሁሉ ግጭት ታልፎ ሲሰራ ነገሮች ገለጥ ሲል አቃቂ ላይ ሰፊ ቦታ ለ ብሰራበት ሶስት አራት ሚሊየን ሰው ሊይዝ የሚችል ስለዚህ አእምሯችን ውስጥ ያው ድንበር አለናል ትናንት ክቡር ጠቅላይ ሚኒስትሩ ያነሱታል አጥር ነው አጥር ነው የምናጥረው አጥር በሁለት መንገድ ነው የትኛውም ቦታ ኢትዮጵያ ውስጥ በባህላችን ቤት ከመስራት በፊት መጀመሪያ የሚሰራው ምንድን ነው አጥረ ነው የምትጀምረው ታጥራለህ ውስጡ ጭርቁስ የሆነ ቤት ይሆናል በሩ ግን ምንድነው ሁልጊዜ ግድንግድ ነው እኛም ቤት ሰርተናል እንደዛ ነው የምታደርገው የአፍሪካ ዋንጫን አዘጋጅተናል አል ከዚህ በፊት አዲስ አበባ ስቴዲየም ና አበበ በቂላለ ወደፊት እናስባለን እንግዲህ ኢኮኖሚው ካደገ ኢማጂኔሽን ብሏል ኢማጂኔሽኑ ካለ ወንጭ ደንዲ ላይ እዛ ደግሞ ስቴዲየም የምንገነባበት የተሳሰረ አድርገን ከዋሳ ማርገንብዙ በዚህ ከምን ልንድ እንድጨምር ፈልጌ ነው ከአቃቂስ ከጫካ በሚካሄድበት ሰዓት ቅድም ከጠቀስ ናቸው በተጨማሪ ብዙ ሊታዩ ሊጎበኙ የሚችሉ በተለይ ከአረንጓዴ ልማት ጋር በተገናኘ ተከልለው የተቀመጡ ብዙ ነገሮች አሉ አኗር ሌላ ምን አሳየን የትላንቱ ዘጋቢ ፊል አንድ ቅድም የጌትነት አንስቶት በደንብ ቢገላለጥ ደስ የሚለኝ የዲፕሎማቲክ ኮንፈረንስ የምናካሄድበት ሌላ ከተማ አለን አስታውሳለሁ ናይል ኢኒሽቲቭ ባህርዳር ሞክረን ነበር እንደሱ አይነት ነገር የምናደረግበት ከተማ ይላል ጣና ፎረም ማለት ቀላል ነገር አይደለም ናው እንደሱ አይነት ዲፕሎማቲክ ኢቨንቶች ዲፕሎማቲክ ኮንፈረንሶች የት ነው የሚካሄዱት አሁን አዲስ አበባ ውስጥ ሆነን መዳረሻውን ስናሰፋው ምናባችን ስናሰፋ ያለን ሀብት በጣም በቂ ነው በጣም ባልተገባ ጉዳይ ነው የምንከራከረው ያለንን ሀብት ላይ በስርዓቱ ኢንቨስት ብናደረግ ዘመን እየተቀየረ ነው ሀገራት ሌላ ዓለም ውስጥ እየገቡ ነው ዲፕሎማቲክ ሴንተርነታችን በፍጹም በፍጹም ጉዳያችን ነው እሱን ግን ለሱ በሚመጥና ለዲፕሎማቲክ ኮሚኒቲ ለዓለም አይን በሚመች መልክ መስራት ደሞ አለብን እሱም ስንሰራው ማንም የዓለም ተቋም ማንም ኢንፍሉዌንሰር አዲስ አበባ መጥቶ ለመውጣት አይቸኩልም እሱን ምንሰራው መቼ ነው መቼ ይጀመል እስከዛሬ ቆልፈንበት ነው ይኖር ነው ትንሽ ከፈትፈት ያስፈልገዋል እነዚህ አይነት ጉዳዮች እንደውም ተስፋ ማየት ከምጠብቃቸው የዛሬ የጫካ ፕሮጀክት የአፍሪካ ሀገራት ቦታ የሚኖራቸው ሴግመንት ይኖራል ብዬ ኤክስፔክት አረጋለሁ ቀላል ነገር አይደለም እሱ የአፍሪካ መስኮት ወይም ደሞ አፍሪካ የሚለው እዚ ቦሌ አለም አቀፍ አውሮፕላን ጎን የሚሰራ ሌላ ፕሮጀክት አለ ትላንቱ ዘጋ በተወሰነ መልኩ ይታየ ማለት የአፍሪካ መዲና ነው ይሄ በጣም ብዙ የአፍሪካ ሀገራት ቀኝ ግዛት ሲላቀቁ ኢንስፓይሬሽኑ ከአዲስ አበባና ና ከኢትዮጵያ የመጣው ኳሜን ኩርማ እንግሊዝ ቁጭ ብሎ የሚታየው እዚህ ነበረ ማንዴላ ሀገራቸውን ነፃ ለመውጣት የሚመጡት አዲስ አበባ ነው በዚህ ሁሉ ዘመን ውስጥ ትራንስፎርማ አርጋለች አዲስ አበባ ባለችበት ስታካር ጋር የኖረችው ያለፈው አራት ዓመት ትራንስፎርም መደረግ አለበት የዓለም ዳይናሚክስ ተቀይሯል የእኛና የዓለም ደግሞ ኢንፍሉዌንሳችን እያደገ ነው ሁሉም አይንና ሁሉም ልብ ያለው አዲስ አበባ ነው ትራንስፎርም ነው የምናደረገው የተለየ ነገር አይደለም የምናደረገው እሱን ስናረግ ለስፔሲፊካሊ ደግሞ ምን አብሮ ሜሴጅ ይለካል ይልካል ብያምናለው ቀደም ብዬ እንዳልኩት ሌላ ተጨማሪ ዲፕሎማቲክ ከተማ ስለሌለን ሌሎች ከተሞች የቤት ሥራ አለባቸው አነሰን በዛ ይህንን ጉዳይና ፕሮጀክት እኮ አዲስ አበባ አላጠር ነው ጎርጎራና ወንጭ እኮ የዚህ ኤክስቴንሽን ነው ሰናሰፋውማለትነገራችንወደሌሎች ከተሞች ትራንሴንድ ነገራችን ለአኑር ጊዜም ስለሌለ ለትውልድ ራይ ትቶ ከመሄድ አንጻር እንግዲህ ትውልድ የሚከተለው መስመር የሚከተለው ራይ ይፈልጋልና አሁን አዲስ አበባን በዚህ መልኩ መቀየል እንደ ፓይለት ፕሮጀክት አዲስ አበባን ወስዶ ደግሞ ሌሎች ከተሞችን ይሄም መውሰድ አለባቸው መቀሌ ከዚህ ምን ይማራል ድሬዳ ሀዋሳ አርባ ምጽ እያልም ከተሞቻችን ልንጠራ እንችላለን እና እነሱስ ምን ሊማሩ ይችላሉ የሚለውን መነሻ አድርጎ በጣም ኤስቴቲክ ቫሉ ያለው ነው በጣም ውብ የሆነ ስራ ነው የሚሰራው እና አንዳንዶች እንዲህ አይነት ነገር ምን ያደርጋልም ብለው ሲገልጹት እናያለን ምን ያደርጋል የሚል ጥያቄ ቢመጣ አዲስ አበባን በዚህ መጠን ማስዋባችን ምንድን ነው ጥቅሙ ከኒውዮርክ እና ከጄኔቭ ቀጥሎ ሶስተኛው የዓለም ዲፕሎማቲክ ከተማናት ናት የሚባለው ለምን ይመስላል ሀብታም ሆነን ኢንፍሉዌንሳችን ነው ያደጉ ያንን በዛ ልክ ነው ለመስራት እየሞከር ነው ውትወታ እያደረግን ያለ ነው ምን ይጠቅማል አይጠቅምም ውስጥ አይደለም የምንዋኘው የምንኖረው ከዓለም ጋር ነው አለም ደግሞ ልብና አእምሮ ያለው እኛ ጋር ነው የኢነርጂ ጨምሮ በጣም ኢንፍሉዌንሳችን በቀጠናው እያደገ ነው ትከሻ የምንለካካው በነሱ መጠና ቋንቋ ስናወራ ነው አንደኛውና ትልቁ ኢንፍሉንስ እሱ ከዚህ ጋር በተገናኘ ትሪክል ዳውን ኢፌክት ያለው ሶሳይቲው ኢኮኖሚክ ቤኔፊት ይመጣል በድሃና በሀብታም መካከል ያለው የተመጣጠነ ገቢ አብሮ ነው የሚመጣው ሶሻል ትራንስፎርሜሽኑ ነው የሚያድገው እነዚህ ሁሉ ሲጠቀለሉ ከተማችንን በአዲስ ሪብራንድ እያደረግናት ነው እዚህ ውስጥ ምን አለ መሪ ስትሆን የሩቅ ትላንት ማየት አለብን ሩቅ ትላንት የሚቀጥለው ሀያ ትውልድ ጠቅላይ ሚኒስትር አብይ አህመድ የሚኖር የሚመስለው ከዋል ዛሬ የሚጀምሩት ለሚቀጥለው ሀያ ትውልድ የቤት ስራ ነው እሳቸው ይጀምሩታል ሲጠቀለል ሌጋሲ ልክ እንደ ህዳሴ ልክ እንደ ወደብ ሌጋሲ ነው የሚቀጥለው መንግስት የቤት ስራው ስለሆነ ጌትነት ምን ይጠቅማል የሚሉ ሰዎች ካሉ እኔ ምን ይጠቅማል የሚባለው መጀመሪያ ማኗር በደንብ አንስቶታል እዚህ ፕሮጀክቶች ላይ የምታየው ነገር ድሃ የተገፋበት ሳይሆን ድሀ ብሮ ነው እኔ በነገራ መኖሪያ ቤት ሲባል ቤቱን ብቻ አይደለም ማየት ያለብን የመንፈሳዊ ቅሩኝት አለ ከአካባቢ ጋር እድሮ አለ ቁ አለ ጽዋ ማህበሩ አለ ምናምን ያ ሁሉ ኢንቨስት ያደርክበትን ተነስተ ከባሪ ወደ ጀሞ ብቴ ላይፍ አለቀ እኔ በህይወት አይቻለሁ ሴቶች የድር ጽዋ ምናምን ተከፋፍሎ ሲላቀሱ አይቻለሁ እኔ ባይ ያን ማስቀረት ያን መስበር ተችሏል እንዲያውም ተጨማሪ ቫሊዩ እና ይሄ ነገ ለምናለማው ለምናሳድገው ነገር አንድ መልካም ነገር ነው ሁለተኛ አለመታደላችን ነው ግን ባለመታደል ይሄ ምንድን ነው በረከተ መርገም አለ እንደ መርገም ከተሞቻችን የከተማ ታሪካችን በጣም ደካማ ነው የቅርብ ጊዜ ነው ከሁለተኛው የጣሊያን ወረራ በኋላ ነው እንግዲህ ከተሜነት የሚባል የተጀመረው ከተማ ባለመስፋቱ ያደገ ከተማ የለንም ሁን ሰከንድ የለንም ብለን አዝነን ነበር አደለ የሚያሳዝን ነው ግን ሁልጊዜ የሚኮረጀው ከአዲስ አበባ ነው ስለዚህ የሚሰሩ ከተሞች በጣም ብዙ ያላደጉ ከተሞችን መልሶ ለማሸሻል ወደፊት የምናሰፋቸው ከተሞች ደግሞ ከዚህ በኋላ ምን ይሆናል ማለት ነው ፕሮፖርሽኑን አይተን እንዴ ነው እንግዲህ ለምሳሌ እኔ ባህር ዳር ነው ረዥም ጊዜ የኖርኩት ባህር ዳሩ ወዘ ሞዴል ሲቲ ከአዋሳ ጋር ኮምፒት ያደርግ ነበረ አዋሳ ነው ሰፋፊ መንገድ ያለው ባህር ዳር አሁን ያ አዲስ አበባን ይበልጧት ነበር ማለት ነው በስሪት ከኋላ ስለተጀመሩ ሰፋ ስለዚህ ለሌሎች ከተሞች ሞዴል ይሆናል ከተማ መምራት ሞዴል ይሆናል የከንቲቦች ሞዴል ነው ልማትን ስናስብ ሞዴል ነው ከተሜነትን ስናስብ ሞዴል ነው እኛን ጨምሮ አሁን ያለውም የሚሄደውም የሚመጣው የተሻለ እንጂ ያነሰ ነገር ስለማይሰራ መሸሻል መለወጥ ማደግ የግድ ነው ቅድም እሱ ያለዋለ አለመለወጥ አይቻልም በነገራችን ላይ ወይ ትወድቃለህ ተበሰብሳለህ ወይ ወደ ተሻለ ትለወጣለህ እንጂ መቆም አይቻልም እየተለወጥን ነው እያደግን ነው በዛ ሂደት ላይ ፈተናዎች የሉም ወይ በዛ ሂደት ላይ ችግሮች የሉም ወይ የኢኮኖሚ ችግር የጸጥታ ችግር የተሳታፊነት ችግር እነዚህ የሉም ወይ እነዚህን የምንፈታቸው አንዱን አቁመን አንዱን በመስራት አይደለም የአንዱ መቆም ነው እኮ ልማት መቆሙ ነው ጸጥታውን ችግር የፈጠረው ስለዚህ ተሳስረን እየሰራን ነው ተሳስሮ እየተሰራ ሲሄድ ሁሉም አድማጭ ተመልካቾቻችን እንደምትጋብዛቸው ተስፋ ረጋለሁ ይዩት ይመልከቱትና ፖዘቲቭ የሚሆን የትኛው ነው ጥሩ ጥሩ አስተያየትስቱ አስተያየቱ ያሳድጋል የበለጠ ይገነባናል በጣም ነው መሰግነው አኗር ጌትነት ስለመጣችሁ ተመልካቾችም ይህን ፕሮግራም ስለተመለከታችሁ እናመሰግናለን ይሄ የአጀንዳ ፕላስ ልዩ መሰናዶ ወይ ደግሞ ልዩ መርሃ ግብር ትኩረት ያደረገው ከአቃቂ እስከ ጫካ በሚል የክቡር ጠቅላይ ሚኒስትር አብይ አህመድ ሀሳብ ምንጭነት በአዲስ አበባ እየተሰሩ ያሉ የልማት ፕሮጀክቶችን ላይ ትኩረት ያደረገ ነው ትላንት ክፍል አንድ ዘጋቢ ፊልምን ተመልክተናል ከደቂቃዎች በኋላ ደግሞ ክፍል ሁለት ዘጋቢ ፊልምን እንመለከታለን እዛ ላይ ብዙ የተለያዩ የተሳተፉ መረጃዎች ሲሰራጩበት የነበረው የጫካ ፕሮጀክት እውነተኛ መልክ ምንድን ነው የሚለውን ሀሳብ በዘጋቢ ፊልም ላይ መመልከት ትችላላችሁ ክቡራትና ክቡራን የአዲሱ ዋልታ ተመልካቾች አኗር አብራ ስጢፋኖን ሳበራ ና አጌትነት አልማው ይህንን ፕሮግራም ይዘን እስካሁን አብረናችሁ ቆይተናል አሁን በቀጥታ ከአቃቂ እስከ ጫካ ክፍሉለት ፕሮግራም ይቀጥላል